እንደ ምን ያጼ ምኒልክን እንደ ቀኝ ገዥም ያረጋጋው አርጋው ነው የሚያከርዋቸው እንደ ጨቋኝ መንግስት ነው ለምዕራባውያን ጥርስ ውስጥ እንድትገባ አርጓታል። የህዝብ ዛፍ ደግሞ ለምዕራባውያን ስጋታቸው ነው። ጭቆና በየትኛውም ዓለም ውስጥ የነበረ ነው። ለምን ነበረ? መኖርም ነበረበት መጨቆን። አጼ ምኒልክ ቀኝ ገዢ አልነበሩ። ብድግልና ይሄኛው ሌላውን ሀገር ሲስተም ካለው መጥቶ መውረር አለበት። ሁሉም ጨቋኝ ነው። ኖት ኤክሰፕሽናሊ አጼ ምኒልክ ሁሉም ጨቋኝ ናቸው ነው እኮ። ያ አልነበረም ማን በእሳቸው ዘመን? በእሳቸው ዘመን አልነበረም። የእንስሳትን ጭራ እየተከተለ ይኖራል። ስለዚህ ይሄ ስፔሲፊካሊ የኔ ነው ማለት አይቻልም። ሲፈጠሩ አጼ ምኒልክ ጨካኝ ጨቋኝ ስለሆኑ አይደለም ሲፈጠሩ። የራሱን አገር ኮሎናይዝ የሚያደርግ የለም። ግን ፈርመው አግሪመንት ካለ ግን በኃይል መመለስ ይቻላል ባይ ነኝ። በኃይል በጉልበት አገር ሆና ትቀጥላለች። ማስቀጠል ነው። ማደግ ይፈልጋሉ፣ ሰላም ይፈልጋሉ። ለእኛ እኛን ደግሞ አይወዱንም ነው። ስለዚህ ከዚህ የመነጨ ነው ቲፒኤልኤፍ የተነሳው፣ ኦነግ ሸኔ የተነሳው፣ አሁን ደግሞ ሌትሊ አማራ ፋኖ። አጼ ምኒልክ ኮሎናይዘር አይደሉም። ሰላም ጤና ይስጥልን የተወዳጅ ተመልካቾቻችን፣ እንደምን ሰንብታችኋል? የኛ መድረክ ፕሮግራማችን ጀምሯል። ከሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። እዚህ አብረናችሁ አቶ ሰብስቤ አለምነህ እዚህ አብረውን ይገኛሉ። ከእሳቸው ጋር መልካም የሆነ ቆይታ እናደርጋለን። በዛሬ ቆይታችን በተለይ ደግሞ ሀገራዊ የሆኑ ትርክቶች፣ በተለይ ደግሞ አሁን ለደረስንበት የእርስ በርስ ግጭት፣ እርስ በርስ ጦርነት ዳርጎናል። እነዚህን ሀሳቦች ከየት ጀመሩ፣ እንዴት ጀመሩ፣ በተለይ ደግሞ የአማራን ብሔር በተለይ እንደ ጨቋኝ አድርጎ የማየቱስ ጉዳይ ማን ጀመረው፣ እንዴት ተጀመረ የሚሉትን ታሪካዊ ዳራዎችን ጨምረን የምናነሳቸው ነጥቦች ናቸው። ሌሎች ሀሳቦችም ይዘናል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ ይሁንላችሁ። እሺ አቶ ሰብስቤ እንደምን አለ? ደህና እግዚአብሔር ይመስገን። እንግዲህ እግዚአብሔር ፈቅዶ ድጋሚ ተገናኝተናል። ተመልካቾችም እንግዲህ ብዙ ተመልካቾችም እየጠየቁ ሀሳቦችንም እየሰጡን ነበር። ከዚህ ቀደም በሰራናቸው ቃለመጠይቆች ሀሳቦች ባነሳናቸው ሀሳቦች ላይ እንደው ለዛሬ ቢሆንን ብለን በመግቢያም ለማንሳት እየሞከርኳቸው ሀሳቦች አሉ። ግን እንደ ጠቅለል አድርገን በተለይ ስለ ታላቂቷ ኢትዮጵያ የተሰራችበትን መሰረቷ ምን ነበረ፣ ምን ምን ችግሮች ሳጋጥሟት የሚሉ ሀሳቦችንም አንድ ላይ ጨመቅ አድርገን እናነሳለን። ግን እንደው ለመነሻ ያክል በእርግጥስ በተለይ ደግሞ ከአጼ ምኒልክ እስከ ደርግ ያለው ጊዜያቶች ውስጥ ጨቋኝ ነበሩ ወይ? በተለይ ምኒልክን ጨምሮ እስከ ደርግ ያሉትን የአገዛዝ የመንግስታት አመሰራረቱን ጨምሮ ጨቋኝ ስርዓት ነበረ ወይ? ጨቋኝስ ነበሩ ወይ? በተለይ ምኒልክ ብዙዎች ሀሳባቸውን እንትን ሲሉ እንደዛ ያለ ሀሳብ እናያለን። እና ምናልባት ሌሎች ሀሳቦችን መግቢያ ላይ ያነሳናቸው ሀሳቦች ደግሞ እንከተላለን። ግን በመጀመሪያ እነዚህ ሀሳቦች ላይ ተስማማለ ወይ አቶ ሰብስቤ? እንግዲህ ስቴት ፎርሜሽን ላይ መጀመር ያስፈልጋል። ማለት ሀገረ መንግስት፣ የኢትዮጵያ ሀገረ መንግስት እንዴት ጀመረ የሚለውን ማየት ያስፈልጋል። ይሄን ለመመለስ እጅ ኢትዮጵያ በብዙ በሺዎች በሚቆጠር ዓመታት ታሪክ እንዳላት ይነገራል። በመጽሐፍ ቅዱስም ደረጃ የተጠቀሰ አገራዊ ስም ህዝብ ያላት ሀገር መሆኑን ይጠቅሳል። ደም ከአርባ በላይ ነው መጽሐፍ ቅዱስ ውስጥ ስለ ኢትዮጵያ የተጠቀሰው። ሆኖም ግን ዝም ብለን ስንመለከት ደካማው ማን ነው? ጉልበተኛው ደካማውን ይወራል። ሀገር ባልነበረበት ዘመን በኃይል ይይዛል። ይሄ ዳይናሚክስ
በጣም ከጥንት ጀምሮ ያለ ነው። ብርቱ የሆነ ደካማውን መቆጣጠር፣ መግዛት፣ ማስገበር። ሆኖም ግን እንደው ዘ ሌተስት የቅርብ ጊዜው የአገር ግንባታ ወይም ስቴት ፎርሜሽን የሚጀምረው ከአንደኛ እና ከሁለተኛ የዓለም ጦርነት በኋላ ነው። በዋናነት ኮሎኒያሊዝም ያው ምዕራባውያን በጊዜው አድገው ስለነበረ በሳይንስና ቴክኖሎጂ አንጻራዊ ማለት ነው አድገው ስለነበረ ወደ ተለያዩ ሀገራት እየሄዱ አገረ መንግስት የነበራቸውንም ያልነበራቸውንም እየሄዱ ይገዙ ነበር እና ከነሱ አገረ መንግስት የሌላቸውን ራሳቸው ቦርደር እያበጁ እርስ በርሳቸው ይካፈሉ ነበር። ኢትዮጵያ አገረ መንግስት የነበራት ሀገር ስለነበረች ይህን የቅኝ ግዛት በጣም ተዋግታለች። ያም ለምዕራባውያን ጥርስ ውስጥ እንድትገባ አርጓታል። በሁለት ጉዳይ ነው። አንደኛው ደፍሮ ምዕራባውያንን ቅኝ አትገዛኝም ብሎ የተዋጋ አገር ብቸኛ ሀገር አፍሪካ ውስጥ ኢትዮጵያ ነች። ሌሎቹ ሰሚት ነው ያደረጉት። በቀላሉ ሂደው ተቆጣጥረዋቸዋል። በዚህ ምክንያት ብዙ ጉዳት አደርሰውባታል። አንደኛ የነበራትን ግዛት በኖርዝ በኩል ከቀይ ባህር ጋር እንዳትገናኝ፣ እንደገና ኖርዝ ሳውዝ ኢስት እንደዚሁ ከሌላው ባህር ጋርም እንደዚሁ እንዳትገናኝ ሶማሊያን ቀፈው በማውጣት ከባህር ከልክለዋታል። ጅቡቲንም ጨምሮ ማለት ነው። ከምን ማለት ነው? ከኖርዝ ጀምሮ እስከ ሳውዝ ኢስት የባህር ወደብ አሳጥተዋታል። ስጋታቸው ያለው ምንድን ነው? አንደኛ እኛን ተዋግታናለች እና አሸንፋለች። ይሄ ደግሞ ለሌሎች አፍሪካ ሀገራት ሮል ሞዴል ያደርጋታል። ኮሎኒያሊዝምን እንዳይቀበሉ እንዲዋጉ ሮል ሞዴል ያደርጋታል። ሁለተኛ ይህንንም እንዲዋጉ አሲስት አድርጋለች። ሁለተኛ ህዝብ ብዛትም አላት። ይህ ህዝብ ብዛት ደግሞ ለምዕራባውያን ስጋታቸው ነው። ምክንያቱም በጊዜው የነበረው የህዝብ ብዛት የእያንዳንዱ አውሮፓ ሀገር እና ኢትዮጵያ ጋር ሲመለስ ባይሃፍ በግማሽ ያንሳል። ስለዚህ ይህንንም ጠቅሰውታል በተለያየ ጸሐፊዎች። እንደገና በጂኦፖለቲክስ አንጻርም ይሄ የሬድ ሲ ላይ ያላትን ተጽዕኖ ፈርተውታል። ስለዚህ በዚህ ሁሉ በእነሱ ጥርስ ውስጥ የገባች ናት። አሁን በዚህ ጊዜ ሲዋጉ የነበረው እነ አጼ ቴዎድሮስ እና አጼ ሚኒሊክ ናቸው። ማለት ዘመናዊ አገር ግንባታ ዳይናሚክስ ውስጥ በፈርስት ወርልድ ዋር እና በሰከንድ ወርልድ ዋር መካከል፣ ፈርስት ወርልድ ዋር በ1914 እና በ1949 ሁለቱ ፈርስት ወርልድ ዋር የተካሄደባቸው ምዕራፎች ናቸው። በዚህ ውስጥ ሁሉም አፍሪካ ሀገሮች ቅኝ ግዛት ውስጥ የነበሩ ሀገራት ናቸው። ተሳክቶላቸው ይዘዋል። ኢትዮጵያ ግን እዚህ ውስጥ አልነበረባትም። ሁሉም የበላይ አላቸው። ሁሉም አፍሪካ ሀገሮች አንዱ እንግሊዝ ሊሆን ይችላል፣ አንዱ ጀርመን ሊሆን ይችላል፣ አንዱ ስፔን ሊሆን ይችላል፣ አንዱ ፈረንሳይ ሊሆን ከላይ አለ። የዛን ጊዜ የበላይ አውሮፓ የሌላት ኢትዮጵያ ብቻ ናት። ሁሉ ተቀረማምጠ ያስተዳድሩ ነበር። አሁን አገራት በዚህ ዳይናሚክስ ውስጥ ነው የተመሰረቱት።
በዚህ ሂደት ውስጥ ከዛ አፍሪካውያንና ሌሎችም የኤዥያ ሀገራት ከኮሎኒያሊዝም ነጻ መውጣት ሲጀመር ምንድነው የሆነው? ኮሎኒያሊስቶች ሲገዙ የነበሩትን ቦርደር እንደ አገር እንዲቀጥሉ ያደረገ አገር ሆኖ እንዲቀጥሉ ሲለቁ ኢትዮጵያን እንደ አጼ ምኒልክን እንደ ቀኝ ገዥም ያረጋጋው አርጋው ነው የሚያከርባቸው። እንደ ጨቋኝ መንግስት ነው የነበረው። ጭቆና በየትኛውም ዓለም ውስጥ የነበረ ነው። ለምን ነበረ? መኖርም ነበረበት መጨቆን። መጨቆንም ነበረበት የዓለም የዛን ጊዜ የሀገራት አስተዳደር። ለምን? ሁሉም በኃይል ለመግዛት ነው የሚፈልገው። በኃይል ለመግዛት ሲፈልግ የነበረውን መንግስት ማለትም ንጉስ ሊሆን ይችላል ዋቴቨር ያ ንጉስ በኃይል አርፈ ቁጭ በል ብሎ ብዙ ጦርነቶችን ያካሂዳል። አርበ ተገዛ ይሄ ሁሉም ጋር ያለ ነው። በጭቆና ደረጃ ከተባለ ያ የፖለቲካል አድሚኒስትሬሽኑ ነው ራሱ ያስተዳደሩ ስርዓት የዛን ጊዜ በኃይል ነው አገራት የተመሰረቱት። የኢትዮጵያ ኬዝ ብቻ አይደለም፣ በኃይል ነው በጉልበት ነው። የትም አውሮፓ ውስጥ ያለቀው ህዝብ እርስ በርሳቸው ሲወረሩ ጀርመን ከፈረንሳይ ጋር፣ ከእንግሊዝ ጋር፣ ፈረንሳይ ከእንግሊዝ ጋር፣ ጣሊያን ከእንግሊዝ ጋር እንደተላለቁ ነው። ትልቁ እንደውም በፈርስት ወርልድ ዋር እና ሰከንድ ወርልድ ዋር ላይ በጣም ከፍተኛ እልቂት የት ነው የተፈጸመ ብትል አውሮፓ ውስጥ ነው፣ አንዱ አንዱን ለመግዛት። ስለዚህ ኢትዮጵያም ውስጥ ይሄ ቢሆን የሚያስገርም አይደለም። ነምበር ዋን። ሁለተኛ ሁሉም አገራት በጉልበት በኃይል እንጂ በስምምነት የተፈጠረ አገር የትም ቦታ የለም። ምክንያቱም ሁሉም የዓለም ህዝብ ልቅ ነበረ። ስርዓት የለም። አገራት ከመፈጠራቸው በፊት አናርኪዝም ነው ያለ። ኃይለኛው ጉልበተኛውን ይዘርፈዋል፣ እንደፈለገ ያደርጋል፣ ዘርፎ ይሄዳል፣ ሀብት ንብረቱን ያስገብራል። ስርዓት፣ ሲስተም፣ ዲፕሎማሲ የሚባል ነገር ምንም የለም። ስለዚህ መሬት ከህዝቡ ጋር መሬት ከሚኖርባት ህዝብ ጋር ስርዓት እንዲኖር አገር መመስረቱ ምንም ኢንዲስፐንስብል ነው። ምንድነው? አይቀሬ ነው። ስለዚህ አገራት በዛ በፈርስት ወርልድ ዋር እና በሰከንድ ወርልድ ዋር እየተመሰረተ እየተረጋጋ ኮሎኒያሊዝምም እየለቀቀ ሲሄድ አገራት በዛው እንደ ሳውዝ አፍሪካ እንደ ሶማሌም ዋቴቨር ነው ሁሉም የአፍሪካ አገሮች በነበረው ቦርደር ኢቭን ኤርትራ አገር ሁና መኖር እንደምትችል ምርጫ ተሰጧታል። ቢኮዝ ቦርደር ኦልሬዲ አለ። የነበረው አጼ ምኒልክ መንግስት ቦርደሩን ተስማምተው ሰጠዋል። እዚህ እንደ ሀገር ነው። ስለዚህም ወይ ሀገር ሁና መቀጠል አለበት ወይም መቀላቀል ያለበት። ቦርደር ሁሉም አለው። ስለዚህ ኢትዮጵያን ማለት ያሉትን አጼ ምኒልክን ብዙዎቹ ልክ እንደ ጨቋኝ እንደ ቀኝ ገዢ አድርገው ይቆጥሯቸዋል። ይሄ ስህተት ነው። ኮምፕሊትሊ የኢትዮጵያ ሕዝብ ሁሉ መስማት ያለበት ተምረናል የሚሉ ኢንተሌክቹዋልም ሕዝብን የሚያደናቁሩበት ደንቁረው የሚያደናቁሩበት አጼ ምኒልክ ቀኝ ገዢ አልነበሩም። ለምን? ለምንድን ነው ቅኝ ገዢ አልነበሩት? ቅኝ መግዛት ማለት ዲፊኒሽኑ አንድ ቦርደር ካለው ሀገር ከሌላ ቦርደር ካለው ሀገር መጦ
ያን አንድን አገር ወሮ ፐርማነንትሊ ዛ ሴትል አድርጎ ማለት ተቀምጦ ፖለቲካውን ሪሶርሱን መቆጣጠር ነው በአጠቃላይ። ስለዚህ ሪሶርሱንም ደግሞ ከዛ አገር ወደ መጥቶበት አገር ሁሉ ይወስዱታል ትራንስፖርት ኢቭን ሂማን ሌበር የሰው ኃይልም ካነሳቸው ከዛ እንደ እቃ እንደ ኮሚዲቲ ወስደው እዛ ያሰሩ ይችላሉ። ካንድ ሀገር ቦርደር ካለው ወደ ሌላ ቦርደር ካለው ነው ቅኝ ገዢ ማለት። እኔ ሰባተኛ ክፍል አስተውሳለሁ ሂስትሪ ላይ ዋትስ ኮሎኒያሊዝም የሚለውን ዲፋይን ሲያደርገው ቱ ሩል ዋን ካንትሪ ባይ ፎርስ አገር ከአገር ጋር ነው። ኮሎኒያሊዝም ለመፈጠር አንድ ገቨርነር ገቨርን የሚያደርግ መንግስት ቦርደር ያለው ኦርጋናይዝድ የሆነ ፖለቲካል ሲስተም ያለው መኖር አለበት። ብድግልና ይሄኛው ሌላውን ሀገር ሲስተም ካለው መጥቶ መውረር አለበት። ኦፍ ኮርስ አፍሪካ ሀገር ውስጥ እንደ ኢትዮጵያ አገር መንግስት አልነበራቸውም። የተሰባበሩ የተከፋፈሉ በየቋንቋ ነገዳቸው ሲኖሩ የነበሩትን ነው ሄደው የወረሩ። ኢትዮጵያ ውስጥ ግን ሲስተም ነበር፣ የፖለቲካል ሲስተም ነበር ወይንም የአገራዊ አስተዳደር ነበረ። ስለዚህ ይሄን መጥተው ነው የወረሩት። እነዛ ግን አገረ መንግስት ስለሌላቸው ከሌላ አገር መጥተው ያን በቋንቋና በነገድ የተከፋፈለውን የአፍሪካን ህዝብ ተቀራመጡት ማለት ነው። ስለዚህ እዚህ ጋር ስትል አጼ ሚኒሊክ አገራቸውን እንዴት አድርገው ነው ኮሎናይዝ የሚያደርጉት? ከዚህ በፊት ተናግሬያለሁ፣ ሁሉም አገር የተመሰረተው ከአካባቢው የወጡ ጎልተው የወጡ ኦርጋናይዝ በማድረግ አቅማቸው በማስተባበር አቅማቸው እንደ መንግስት እንደ ንጉስ ሆነው እያስገበሩ ቦርደርን ከልለዋል። እስከሚችሉት ድረስ ይሄዳሉ። ከዛ በኋላ እዚህ በቃኛ ይላል። ሌላኛው ደግሞ ንጉስ ይመጣባቸዋል ሲል በቃ አንድ ቦታ ላይ ይቆማሉ። በዚህ ሂደታቸው ውስጥ ማህበረሰቡን አይጨቁንም? እሱ እኮ ብያለሁ፣ ቢጨቁንም አይፈረድበትም ነው እኮ የምለው። ሁሉም ጨቋኝ ነው፣ ኖት ኤክሰፕሽናሊ አጼ ሚኒሊክ ሁሉም ጨቋኝ ናቸው ነው እኮ። ጭቆና ማለት ምን ማለት ነው? ነው ጭቆና ማለት አንድ ማህበረሰብ በሚያስተዳድረው በሚገዛው በኩል በነፃነት ሀሳቡን እንዳይገልጽ፣ ኢኮኖሚካሊም ሰርቶ እንዳያድግ፣ ኢኮኖሚካሊ ዴቨሎፕ እንዳያደርግ አለመፍቀድ ነው ጨቆነ የምትለው። ያ አልነበረም። በእሳቸው ዘመን አልነበረም። ለምንድን ነው ይኸው ሰዎቹ አሁን የሚያወሩት አጼ ሚኒሊክን ቋንቋችንን ጨቆነ፣ ባህላችንን ጨቆነ፣ መሬት ወረረ የሚል ነገር ነው ያለው። መሬት ወረረ። ይሄ መሬት ወረራ አይታሰብም። በመጀመሪያ ደረጃ ይሄ ትክክለኛ አገላለጽም አይደለም፣ ፎልስ ናሬሽን ነው። መሬት ወረረ ምን ለምንድን ነው መሬት ወረረ ፎልስ ናሬሽን የሆነው? ምድር አገር ባልተመሰረተባት ዘመን ማንም ማህበረሰብ የኔ ነው ብሎ የሰጠው ሲፈጠር ይዞት የተወለደው መሬት የለውም። አይኑን፣ ጆሮውን፣ እጁን፣ አንጎሉን፣ እግሩን ይዞ ነው የተወለደ። መሬት ግን አብሮት የተወለደ ያንተ ነው ተብሎ የተሰጠ የለም። በአጋጣሚ የዓለም ሕዝብ ደግሞ በኦልሞስት ኦል ኖማዲክ ላይፍ የነበረ ነው፣ ሃንተር ጋዘረር የነበረ ነው። በተለይ ኢትዮጵያ ውስጥ ኖማዲክ ማነው ዘላ ከብቶ አርብቶ አደር ላይፍ ያላቸው ነው። አርብቶ አደር ደግሞ
ሁሉ ጊዜ ህይወታቸው ዳይናሚክ ነው። አንድ ሴትለርስ አይደሉ። ሴትለርስ የሚሆኑት እርሻ ሲጀምሩ ነው። ከብቶች ካሉ ግን ከአንድ ቦታ ወደ አንድ ቦታ መሄድ መጓዝ፣ ዋና ሳር ወደ አለበት አንዱ ሲደርቅባቸው ወደ ሌላ ሲዞሩ ህይወታቸው እንቅስቃሴ የተሞላ ነው። ስለዚህ አገር የተመሰረተው ሲንቀሳቀሱ ኖማዶች እስካሁን ድረስ ከኬንያ ወደ ኢትዮጵያ የሚገቡ ከብቶች የሉም እንዴ? ከኢትዮጵያ ወደ ኬንያ የሚሄዱ ከብቶች የለም? ስለማስጋት ድንበር አቋርጠው ይሄ ላይፋቸው ነው። ኖማድ የሰው ልጅ የእንስሳትን ጭራ እየተከተለ ይኖራል። ስለዚህ ይሄ ስፔሲፊካሊ የኔ ነው ማለት አይቻልም። ዋይ ነምበር ዋን ላይፋቸው መሬቱ የኔ ነው ሊያስብላቸው አይችልም። ሁልጊዜ ዳይናሚክ ናቸው፣ ተጓዦች ናቸው። ሁለተኛ መንግስት የለም። መንግስት የሚባል ያንተ ነው ብሎ ሰርቲፋይ ያደረገው የምስክር ወረቀት የሰጠው የመሬት ይዞታ የለም። ምክንያቱም ያንተ ነው ብሎ ሰርቲፋይ ሊያደርግ የሚችል ሀገር መንግስት ሲኖር ነው። የህግ የፍርድ ቤት የአስተዳደር ስራዎች ሲኖሩ ነው መስጠት መንሳት የሚቻለው። በጊዜው ሁሉ በጉልበት ነው። መሬትንም በጉልበት አጠቃሎ ሊይዝ ይችላል አገዛዙ። ይሄ ደግሞ ዩኒክ አይደለም ለኢትዮጵያ ኬስ፣ ሁሉም ቦታ ነው። ይሄ ምክንያቱ ምንድን ነው? የሰው ልጆች የነበራቸው የንቃተ ህሊና ሌብል ነው። የፖለቲካል ንቃተ ህሊና ወይንም የጋቨርነንስ የአስተዳደር ንቃተ ህሊና ከዚህ ነው የሚጀምረው። ከጫካ ሲኖር የነበረ ህዝብ እኮ ነው። ጫካ እንደፈለገ አድኖ ገሎ አፍኖ እርስ በርሱ እየተበላላ ካኒበሊዝም የነበረ እኮ ነው ታሪኩ፣ ዝም ብለ ወደኋላ ስት። ስለዚህ ይሄ ኢቮልቭ ነው የሚያደርገው። ኢቮሉሽን የሚባል አለ። ፖለቲካል ኢቮሉሽን አለ፣ ሶሻል ኢቮሉሽን አለ። ዝግመተ ለውጡ እዛ ደረጃ ያደረሰው ነው እንጂ ሲፈጠሩ አጼ ምኒልክ ጨካኝ ጨቋኝ ስለሆኑ አይደለም። ሲፈጠሩ የነበረው የአገር ምስረታ ወይም የአገር ግንባታ ግሎባል ፕሮሰስ ነው። የእሳቸው ብቻ አይደለም፣ ግሎባል ፕሮሰስ ነው። ኢቮሉሽነሪ ፕሮሰስ፣ ፖለቲካል ኢቮሉሽነሪ ፕሮሰስ ነው ሂደት የዝግመተ ለውጥ አእምሮ ኮግኒቲቭ ወይም የማሰብ ፕሮብሌምን የማቃለል ደረጃህ ያ ነው። ሴትን ለማድረግ አንዱ አንዱን እንዳይገለው እንዳይዘርፈው በጉልበት ይዘህ ህግ እና ስርዓት መሞከር አለብህ፣ መጀመር አለብህ። ስለዚህ በዚህ መልኩ የአጼ ምኒልክ ጨቋኝ ነው ብለህ ልትመዝ አትችልም፣ ልትል አትችልም። ይሄ ነው አይ ፎልስ የሚያደርገው፣ ፎልስ ናሬሽን ነው። ሁለተኛ አጼ ምኒልክ አገር ነው የመሰረቱት፣ እዛው ሎክሊ በአፍሪካ ውስጥ የተወሰኑ የቋንቋ ነገዶችን አካለው በኃይል አገር ነው የመሰረቱት። የራሱን አገር ኮሎናይዝ የሚያደርግ የለም። ኮሎናይዝ ከሌላ አገር መጥቶ ወደ ሌላን አገር በኃይል በመግዛት ነው። ቅድም እንደተናገሩ ሰባተኛ ክፍል ላይ ዋስ ኮሎናይዜሽን፣ ኮሎናይዜሽን ቱ ሩል ዋን ካንትሪ ባይ ፎርስ ብዬ ነው የተማርኩት። አንድን አገር በኃይል መግዛት ነው። አንድን አገር ለመግዛት አገር ሆነ መምጣት አለብህ። አይ እና እዛ ሴትል ታደርጋለህ፣ ፖለቲካውን ሪሶርሱን ትቆጣጠራለህ። ስለዚህ አጼ ምኒልክ አገራቸውን ኮሎናይዝ አያደርጉ፣ ይልቁንስ ከሌላ አገር ተሻግሮ የመጣውን ኮሎናይዘር ነው የተዋጉት። የሌላውን ህዝብ ሁሉ ሲያስተዳድሩት ሲገዙት የነበረውን ህዝብ ሁሉ ነፃነት ነው ያስከበሩት።
የራሱን አገር ኮሎናይዝ የሚያደርግ መንግስት ንጉስ የተማገረ የለም። እንደዛ ሊያደርግ አይችልም። ሁለተኛ እንበል አጼ ምኒልክ ኮሎናይዝ አርገዋል እንበል፣ እነሱ እንደሚሉት ብንል እንኳን አጼ ምኒልክ የተለዩ ያረጋቸው ከሌላ ከባዕድ አገር መጥተው ኮሎናይዝ አድርገው ከገዙት የተለየ ያረጋቸው ቢገዙም አጼ ምኒልክ አገር ሆኖ ነው ቢገዙም ነው ኮት አንኮት እነሱ እንደሚሉት ብንወስድም ኃጢአተኛ ያረጋቸው አልገዙም እንጂ አገሩን አንድ አገር መንግስት አገሩን ኮሎናይዝ አያረግም። ሊጨቁን ይችላል፣ ያስተዳደራዊ በደል ሊያደርስ ይችላል። ያም የደረሱበት የፖለቲካል ኢኮኖሚካል ኢቮሉሽን ሌቭል ነው ያንም የሚያመጣው። የተሻለ በጊዜው ሲጀመር የሀገር ምስረታ ፕሮሰስ በኃይል ከመግዛት ሌላ አማራጭ ስላልነበረ ነው። ቦርደር ማስመር ስላለብህ ነው ኃይል የምትፈልገው። ሌላ አማራጭ የለውም። ዛስ ዘ ስቴጅ። አንድ ህፃን ልጅ ጡጦ ወይም የእናቱን ጡት መጥባት ውጪ ሌላ አማራጭ አለው? የለውም። ለምን? ኢቮሉሽኑ ዝግመተ ለውጡ በዛ ሰዓት ጡት መጥባት ብቻ ነው። አተር ቆርጥም ብትለው ሌላ እንጀራ አርግ ብትለው ያደርጋል እንዴ? አያደርግም። ስለዚህ ስቴጁ ነው የዓለም ወይም የግሎባል ፖለቲካል ኢኮኖሚካል ኢቮሉሽን ፕሮሰስ ሂደት ነው። እሺ፣ ስለዚህ ምንም ማድረግ አትችልም። እንዲህ ቢሆን ኖሮ የምትለው አሁን ነው። የዛን ጊዜ ግን ምንም ምርጫ የለም። እንደው ያ ህፃን ልጅ እንደው ዳቦ በልቶ ቢሆን ኖሮ የአንድ ወር የሁለት ወር እንደው አተር በልቶ ቢሆን አጥንት ቆርጥሞ ቢሆን ትላለህ? ኢምፖስብል ትሳይ። ስለዚህ ይሄን ቢያደርጉም ምንም ችግር አለው ብዬ አላስብም። የተለየ ፍጡር አያረጋቸውም። ከሌላ ስፔስ የመጣ ፍጡር አያረጋቸውም። የዓለም ዳይናሚክስ ነው ይሄ። በቃ ሁሉ ያደረገው ጉልበተኛው፣ ሀብታሙ፣ በሳይንስና በቴክኖሎጂ ያደገው አገር ሌላን አገር ተሻግሮ ሲያደርግ ነው ኮሎኒያሊዝም። እሳቸው ግን እዛ ኢንዲጂነስ ናቸው፣ እዛው ነዋሪ የተወለዱ ናቸው እዛው አፍሪካ ውስጥ። ስለዚህ ይሄ ኮሎኒያሊስት አያደርግ። ቢያደርጉም ኖሮ እንኳ ወዝኖት እስኝ ኦኬ፣ አጤተኛ አይደሉም። ሌላው ስትሄድ ኮሎኒያሊስቶች እየጣሉ ሲሄዱ እነሱ ኮሎናይዝ ያደረጓቸው አገራት በዓለም አቀፉ ሕግ መሰረት አገር ሆነው እንዲቀጥሉ ነው ያደረግ። ለምሳሌ ሳውዝ አፍሪካ ነው ሰጭ፣ ሶማሌ ነው ሰጭ። ሶማሌላንድ ኬዟ ምንድን ነው? በፊት እንግሊዝ ያስተዳደራት የነበረ አይደል እንዴ? አገር መሆን ትችል ነበረ። መጀመሪያም አገር ሆና ለተወሰነ ቀናት ነው የሚሉት ሆና እንደገና መልሳ ከሶማሌ ጋር ተቀላቅለሽ ልክ እንደ ኤርትራ እዚህ ተቀላቅላ ነበር። ዚስ ዘ ሪቨርስ ከሶማሌላንድ እንደገና ተገነጠለች። እኔ ሚስጥሩ አንዴ ከተፈራረሙ በኋላ ከተዋሃዱ በኋላ እንደገና መሄድ ይቻላል ወይ አላቅም። ወይም መጀመሪያውኑ ኤርትራ ከኢትዮጵያ ሲዋሃድ አግሪመንት የላቸውም አላቸው አላቅም። ግን ፈርመው አግሪመንት ካለ ግን በኃይል መመለስ ይቻላል ባይ ነኝ። እንደኔ እንደፈለገ እንደዚህ ጨዋታ የለም። ግን የሶማሌ ኬዝም ደግሞ እንደዚሁ ነው። ወደ ሶማሌ ተቀላቀለች፣ አሁን እገነጠላለሁ አለች። እሱማ ምንም ለምሳሌ ሳውት ሱዳን ምንም የኮሎኒያል ሂስትሪ ያልነበራት አገር ሁናም ወጣለች። ጉልበት ነው ዋናው፣ ጉልበት ነው ነው ጉልበት ነው። ስለዚህ አሁን ኮሎኒያሊስቶች ለቀው ሲሄዱ አገር እንዲሆኑ ነው ምዕራባውያን የተስማሙት። አገር ናቸው በቃ። እኛ የለቀቅነው የእንግሊዝ የነበረው ለቆ ከሄደ አገር ነው፣ የፈረንሳይ የነበረው ሲያስተዳድር አገር ነው፣
ሁሉም ሀገር ነው። አጼ ምኒልክም ኮሎናይዝድ አርገዋል እንኳ ቢባል ኢትዮጵያ ሀገር ሆነ እንደተጠለ በኮሎኒሊስቶች ህግም በትየል ማለት ነው። ኖት ፖይንት ኢንትረስቲንግ አይደል? ሀገር ሆነ ነው መቀጠል ያለባት you know እንጂ አገር አይደለችምና ንገነጣጠል ነጻነት የሚባል ነገር የለም። አጼ ምኒልክ እኮ የለም ሲጀመር የለም ነጻነት። ኮሎኒያሊስቱ ሞተውልናል ብለው ካሉም ይውል ለቆናል ካሉም አገር ሆኖ ነው የሚቀጥለው። ስለዚህ የተሻለ ምንም የትግራይ ነጻነት መናመን የኦሮሞ መናመን ሊል አይችልም። በኃይል በጉልበት አገር ሆና ትቀጥላለች ማስቀጠል ነው። ስለዚህ ይሄ ደግሞ የሆነው ኢትዮጵያን ሌሎችን ኮሎኒያል ፖይንቱን ልንገር ኮሎናይዝ አርገው የነበሯቸውን ምዕራባውያን አገር ሆነው ያስቀጠሉ ኢትዮጵያ ግን አገር ሆና እንድትቀጥል አይፈልጉም። አይ ዘ ፖይንት why no one why ለምን አስጋት አለብን ብለው ቅድም እንደተናገርኩት አንደኛ በህዝብ ብዛት ስጋት አለብን፣ ሁለተኛ አፍሪካን ታስተባብርብናለች በምን በኢምፔሪያሊዝም። ኢምፔሪያሊዝም ከላቲን የመጣ ኢምፔሪየም ማለት ነው። ኢምፔሪየም ማለት ኮማንድ፣ ኮማንድ ማለት መግዛት ማዘዝ ማለት ነው። ኮማንድ ማድረግ ማዘዝን ስላስጣለቻቸው እንደፈለጉ ኮማንድ ማድረግን መግዛትን ማዘዝን ምኑን ነው የሚያዙበት የሚገዙት? ፖለቲካውንም ኢኮኖሚውንም ማለት ነው፣ ሪሶርሱንም ማለት ነው። ይሄን ስለምታስጥላቸው ስላስጣለቻቸው በምን እነሱን በመዋጋት ኮሎኒያሊስቶችን በመዋጋት ለአፍሪካ አገራት ኢሜጅ ናት ወይንም ምልክት ናት ምልክት ናት። ሁለተኛ የጂኦፖለቲክሱም አንጻር ስታዩ በዛ በኩል ትልቅ ኢምፓክት አላት ለሀገራችን ፖዚቲቭ ኢምፓክት፣ ለነሱ ግን ኔጌቲቭ ኢምፓክት የሚያመጣባቸውን አይተውታል። እዚህ በዛ ላይ ለማደግ በጣም የምትፈልግ ሀገር ነች ብለው ነው የጻፉት። በጣም ለማደግ እንደኛ ማደግ ይፈልጋሉ፣ ሰላም ይፈልጋሉ። ለኛ እኛን ደግሞ አይወዱንም ነው አይወዱንም ነው ይንቁናል ነው። ይሄ ተጻፈ ነው ዶክመንት ነው። አይ ይንቁናል ነው። ስለዚህ በዚህ ፔስ ወይንም በዚህ ማይንድ ሴት በኢትዮጵያ ማይንድ ሴት አፍሪካን ሁሉ ይቀርጹብናል ነው። ለምን ሪሶርስስ አላቸው። ስለዚህ እንዳገር ሆና እነሱ እንደ አጼ ምኒልክን ኮት አንኮት ኮሎኒያሊስት ናቸው እንኳ ቢባል ነው ምድር አይደለም። ከኮሎኒያሊስቶች ተዋግቶ ነፃ ያወጣ እዛው ከሌላ ሀገር አቋርጦ የመጡ አይደሉም፣ እዛው አፍሪካ ውስጥ ያሉ ገዢ ናቸው። እዚህ ኮሎኒያሊስት ናቸው እንኳ ቢባል አጼ ምኒልክ የሉም። አሁን ከኮሎኒያሊዝም ነፃ ወጣ እንኳን እንበል፣ ዝም ብለህ አሳምሽን እንበል አገር ሆነው ኢትዮጵያ አገር ሆና ግን እንድትቀጥል እነሱ እንደገዙት ኮሎናይዝ እንዳደረጓቸው አገራት አገር ሆነው እንዲቀጥል አይፈልጉም። ለምን? አሁን ያልሁ ስጋቶች በጥርሳቸው ውስጥ የገባች አገር ነች። ስለዚህ መሰረቱ በኢትዮጵያ በምዕራባውያን ጥርስ የገባች የምዕራባውያን ጠላታችን ናት ብለው ስላሰቡ ፍሮም ዘ አውት ከጅምሩ ከዚህ ከፈርስት ወርልድ ወርልድ ዋር ሰከንድ ወርልድ ዋር የኮሎኒዝም ዳይናሚክሱ የሀገር ምስረታ ዳይናሚክሱ ግሎባሊ በዛ ጥርስ የገባች ስለሆነች ኮሎኒያሊስቶች አገር ሆነው እየኖሩ አንኮሎናይዝድ የሆነ አገር እንደ ኮሎናይዝ አርገዋል አጼ ምኒልክ ቢባል በሰላም እየኖሩ እኛን ግን ሊያስኖሩ አይፈልጉም። ስለዚህ ከዚህ የመነጨ ነው ቲፒኤልኤፍ የተነሳው፣ ኦነግ ሸኔ የተነሳው፣ አሁን ደግሞ ሌትሊ አማራ ፋኖ የሚባለው የተነሳው
ከዚህ ነው አገር ሆና እንድትቀጥል አይፈልጉም ስለማይገባት አይደለም ይገባታል ኮሎኒያሊስት ገዢ ንጉስ ነበራት ቢባል ሲለቁ ኮሎኒያሊስቶች አገር ሆነው የሚቀጥሉ ለምሳሌ እንበል ሳውዝ አፍሪካን ብትወስድ ያም አፓርታይድ የነበረበት ማለት ነው የነበረው ግልጽ የሆነ የነበረበት ኮሎኒያሊስቶች ሲለቁ ማንዴላ ነው የቀጠለው ሌላም ኬንያ ውስጥ ዘው ሎካል ሰው ነው የቀጠለው እኛ ጋር ግን ሎካል ሰው ነው ኦሬዲ ያለው ኮሎኒያሊስት እንዴት ይባላል ሎካል ሰው ማለት እዛው አገር ውስጥ ያለ ከተሻግሮ የመጣ ነጭ አልነበረም ሲገዛት የነበረ ኮሎኒያሊስት ሊባል አይችልም በሁለቱም አቅጣጫ ቢሆን እንደ አገር ሆና መቀጠል መብቷ ነው ኮሎኒያሊስት አጼ ምኒልክ ነበሩም ቢባል እንደ አገር መቀጠል የሚገባት አገር ነች ሁለተኛ ኮሎኒያሊስት አይደለችም ሎካል ሰው ነው ሲገዛት የነበረው በዚህ ምክንያትም አጼ ምኒልክ ኮሎናይዘር አይደሉም እዚህ ኢሊት አይደሉም እነዚህ ማይሞች ናቸው አማራነት የሚባል ማይንድ ሴት የለም ታለይ አጼ ምኒልክ ሲገዙ የራሳቸው ቋንቋ የነበራቸው ሰዎች አማርኛ እንደያወሩ ያስገድዷቸው እንደነበረ በሳቱ ይናገራል ያለፍላጎታቸው ሲሆን ማለት ያ ታረጭቆን አይደለም አጼ